Nasihat Islamic Media. Nasihat Islamic Media. Subscribe. ግን እንትን እህታችን የጠየቀችው ካሰሪዋ ጋራ ያጋጠማትን ነገር ነው የምትነግረንና በጣም ነው ደስ ያለኝ እኔ ምክንያቱም የኛ ልጆች ምንም አያውቁም ማህይሞች ናቸው ጃሂሎች ናቸው ብለው የሚያወሩትን እንትን የመለሰና ያስተካከለ እንትን ነው ስለዚህ አሁን እየጠየቀች ያለችው አሰርዬ ስትሰግድ የሆነ ምስል ነገር ይታያታል ያ ምስል ነገር እንዴት እንደምታደርገው ስለማታቅ ሁልጊዜ ትቸገርበታለች ሰው ይመስላል ምናምን ነው የምትለው ሰምታችኋል ጥያቄዋን እንግዲህ ወይም እናሰማችሁ በአዲስ ብትሰሙ ሳይሻል አይቀርም አዳምጡና የተባለውን ነገር ተከታተሉት ሰላም አለይኩም ወራህመቱላሂ ወበረካቱ አስተስ እንዴት ናችሁ አልহামዱሊላህ እኔ ሰላም ነኝ ያ ሸህ ጥያቄ ነበረኝ ለመዳሜ ነው ለሴትዮ ያለሁባት ጠይቅልኝ ዳነው ኢንሻአላህ ከቻሉ በአረብኛ ይመልሱላት ማለት ነው እሷ ጠይቂ ሰላት ያው አንቺ ጠይቅልኝ ብላይ ነው እና ሶላት ላይ በመተኮም ሰዓት ልክ እንደዚህ አሁን ረካተን ስንወርድ ግንባራችን የሚቀመጥበት አካባቢ ላይ የኢህሳን ምስል ይመጣና ቁጭ ይላል እንደዚህ ፊት አይን እንደዚህ አፍንጫ ምናምን የመሳሰለ ነገር የሚታይ ነገር አለ ልክ ሶላት ጨርሳ ከተወሰነ ደቂቃ በኋላ ይጠፋል እንደገና ደግሞ አሁንም ሶላት አሁንም ለሰግድ በመቆም ሰዓት እንደዚህ ይመጣል እና ይሄ እንደተታየን ብላ ነው እና ያው እንደሰማችሁት ነው እና የኢንሳን ምስል ይመስለኛል ኢንሳን ኢህሳን ሳይሆን የኢንሳን የሰው ምክንያቱም ቀጥላ ፊት እጅ ምናምን ስላለች ማለት ነው ለማንኛውም ሱጁድ ሶላት ለሰግድ ስትነሳ የሰው ምስል ፊት ለፊቷ ይመጣል ይሄን ምስል ምን ላርገው ነው ሶላት ሰግጄ ትንሽ ቆይቼ ይለቀኛል አሁንም ሶላት ተጀመርኩኝ እንደዚያው ይደገማል እና ይሄን ነገር እንዴት ባረገው ይሻለኛል ምንድነው ነገሩ ነው ወስዋስ ነው እያንዳንዱ ሸይጣን የሰው ልጆችን የሚያሳስተበት የራሱ ታዛዥ የሚያደርግበትና ከቆሙለት ዓላማ የሚያስወጣበት መንገዶችን ያመቻቻል እና ይሄ አንዱ ነው ሶላትሽን በጥሞና እንዳትሰግጂ ኢባዳሽን በአግባቡ እንዳታስቢ ያን ያን ሰው ያየሽ ወይም ያንን ምስል ምን ችግር ተፈጥሮ ይሆን ይያልሽ እንድትጨነቂ ያደረገበት ምክንያት ነው እንጂ ከአላህ Subhanahu Wa Ta'ala ጋር በፍጹም ግንኙነት የለውም በጎበዝ ከሆንሽ በዚህ ጉዳይ ላይ ሁለት ጊዜ ሶስት ጊዜ እንዲያለ ነገር ሲከሰት ሁል ጊዜ የሚከሰትብኛል ብሎ ጭንቅላትን ከማማተት ይልቅ እንዳልተከሰተ ምንም ነገር እንደሌለ በመቁጠር ችላ ከተባለ ከተናቀ ወደ ሶላቱ ቢዚ ከሆነ ሰውየው ወደዚያ ነገር ላይ ራሱን ቢዚ ማድረግ ከተወ ኢንሻአላህ አላህ ሊያስወግደው ይችላል ጀዛክላሁ ኸይረን ምንም ነገር አይደለም እንደ ምንም ሊቆጠር አይገባውም ማለት ነው ጀዛክላሁ ኸይር ሌላም ጥያቄ አለን እንግዲህ السلام عليكم ورحمه الله وبركاته استاذ الله خيرا ጥያቄ ነበረኝ ጥያቄን ከበረቢ ሲጋራ ተነጋግረን ያኒ ወደፊት ደረጃ ደርሰን ለሽታ የመጣብር የጥሎሽ ብር ስጭኝና ንካሽናት ልትሻል ብሎ የጥሎሽ ብር ሰጣሁት አሁን ቢያንን ብር ከወሰደ በኋላ አሏርቲም ለሳራላ ተደርጀ ነው እንጂ የመጣን ብር ስተመቀበልና ፈታሻለህ ያልኩት እንጂ ለፈታታ አይደለም ብሎ ለሽማግሎች በሰው ሲይዘው ለሽማግሎች እንደዚህ ብሎ ተናገረ እና ይሄን ካንዲት ነው ያንን ብር ወስዷል ያንን ብር ስለበላኒ ከውይወደር ወይስ ሳራልቲም ብታብራሩኝ ጀዛከላሁ ኸይረን ባረከላሁ ፊክ አንዳንድ ወንዶች ሁለት ነገር ይፈልጋሉ ሚስትነቷንም ማስቀጠል ይፈልጋሉ ብሯንም በግርግር ማስመለስ ይፈልጋሉ
እስላም ደግሞ ከሁለት አንዱ ነው የፈቀደው። በብሩ ተደራደራ የተፈታች ሴት ወይም በዚያ ስምምነት ያደረገች እጁ ላይ ሲደርስ ከሷ ላይ የፍቹ ስልጣኑ ያበቃል። በቃ ከዚያ በኋላ እሷ ተስማምታ መቀጠል ካልፈለገች በስተቀር ባልነኝ ብሎ ሊማገት አይችልም። አስሉኮ እንደ ፍች አይደለም የሚቆጠረው የሚሉ ዑለማዎች አሉ። ይሄ ኒካሁን ማቋረጥ ነው። ገንዘብ ከፍላ ሐቋን ትታ ኒካሁን ማቋረጥ ነው። ገንዘብ እጁ ጋር ሲገባ ኒካሁ ተቋርጧል። እንዴ ክብሩን ከተበቀ ኺላፍ ከዑለማዎች ኺላፍ ነፃ ለመሆን ቢፈታ ጥሩ ነው። አለበለዚያ ግን ኒካሁ ይያስቀራለው ላ ገንዘብ መስጠቱ እርግጠኛ ከሆነ ተፈታለችና ብዙ መጨነቅ የለብሽም ነው። ጀዛከላሁ ኸይረን። ሰላም አለይኩም ኡስታዝ። ጥያቄ አለኝ። ባለቤቴ ጋር ተለያይቼ ነበረና ያኔ በአንድ ቀን በስልክ ማለት ነው ሰው ምናምን አላቀረበ እኔ እና እሱ ብቻ ነን። ፈታ ፈታ ብሎ ሶስት ያወረደ ከዛም በኋላ እሱ ክርስቲያን ሰለምት ስለነበረ በለሱ ተናድጄ ነው እና የፈታሁሽ። እኔም ደግሞ አንድ ላይ ፈታ አላውቅም እና እህቶች ምናምን አናደው ነው እንጂ ፈታሁሽ እኔ እንጂ አልፈታሁሽ እልሻለሁ፣ ሚስትንሽ እወድሻለሁ ምናምን አለኝ በኋላ ላይ። ከዛ እኔም ሶስት ጠይቅ፣ አንደኛ የክርስቲያን ሰለምቴ ነው፣ ሁለተኛ ስለ እስልምና እንትን አያውቅም እና መልስሻለሁ ካለሽ ሀዲስ ሳታይ ያኔ ሀዲስ ሳትጨርሽ መልስሻለሁ ካለሽ መልሶሻ ምናምን ያለ ጊዜ እኔም ኒካለን ምናምን ብዬ አወራሁትኝ። ከዛም በራሳችን ችግር አንዳንድ ነገሮች ተለጋገር እና ዝም ብለን በሰው ተቆራረጥነ። ያኔ አልደዋወል በስልክ ለተለያየ ነው በስልክ ዘጋው በስልክ ቀየርኩበትኝ። በኋላ ላይ ለቤተሰብ ምናምን ኒካለን እያ ነበር የሚያወራው እኔ አልፈታኋትም እያ ነበር የሚያወራው። እኔ ደግሞ አንድ ስህተቴ እሱ እንደዛ እንትን ካልኩ በኋላ ሂዳይን ከጨረስኩ በኋላ ቢሆንም ወደ ሌላው እንደርጉኝ ሌላው እንደያዝኩበት ማለት ነው። እሱ ግን አልፈታሁም ምናምን እያለ ለዛም ለያዝኩ ልጅም ሲናገር ነበረ እና አሁን ሁሉም ነገር ነው የተቻወረ ስለመልሻለሁኝ ያም ጋር አልተጋባሁም። ያኔ ካልተሳሰርኩም ግን ሀራም ሰርቻለሁ ማለት ነው። ያ ጋር አልተሳሰርኩም አንድ ቀን ቢሆን ሀራም ሰርቻለሁ ልጅዮ ጋራ። እና አሁን ይሄ ልጅዮ ደግሞ ልመልስሽ ፈልጋለሁ ሚስቴንሽ በሰዓቱ ረጃት የሚለውን ባላውቀውም መልስሻለሁ ብሻለሁ ብዬ አንቺን ኒካለህ ብለሽኛል እና ስለዚህ መመለስ ፈልጋለሁኝ እያለ የሰነሰለ ሆነ ማለት ነው። እና ይሄን ለመጠየቅ ፈልጌ ነው። ፈታዎች ካለ በኋላ ሄደን ገና ሳልጨርስ ወደ ፈታዎች ባለበሱ ሳምንቱ ነው በሁለት ሳምንቱ መልሼሻለሁ ሚስቴንሽ እወድሻለሁ ምናምን ብሎ ወንድሙንም አቅርቦ መመለስ እንዳይፈልግ እና እንደተመለሰኝ እና እንደመለሰኝ ነግሮ ነበረ እና ይህን ለመጠየቅ ፈልጌ ነው። ጀዛኪላሁ ኸይረን ባረከላሁ ፊኪ። እኔ በሶስት ከተፋታችሁ በኋላ የመመለሱ እድል አንዳንድ ዑለማዎች አለ የሚሉ ቢሆንም ማስረጃቸው ጠንካራም ቢሆንም እንደኔ አልመክርም። ሶስት ጊዜ ፈታሁ ካለ በኋላ ተመልሳችሁ ለእናንተም ሆነ ለልጆቻችሁ ከፍተኛ ውጥረት ውስጥ ነው የምትገቡት። አንቺ ተቀበልሽ አልተቀበልሽ አይደለም ጉዳዩ፣ ዒዳ በጨረስሽ አልጨረስሽ አይደለም ጉዳዩ። ሶስቱን የተፋቱ በአዲስ ኒካህም ሆነ በነበረው ኒካህ መመለስ አይችሉም። እንዳንድ ይቆጠራል የሚሉ ሰዎች አሉ። ቢሆንም ግን ጅምሁር ዑለማ አብዛኛው ዑለማዎች ሶስቱን የፈታን ሰው አትመልሷቸው የሚለውን ነው የሚመክሩንና እኔ በዚህ ላይ አልመክራችሁም። ጀዛክላሁ ኸይረን። ተውበታቶ አላሁ ፍቆሽ ወደዚህ በመመለስሽ በጣም ደስ ይላል። ጠንክረሽ ራስሽን ጠብቀሽ ህይወትሽን አላህ በሐላል የሚፈቅድልሽን ነገር መጠበቅ ነው የሚገባሽ እንጂ እንደዚህ ሌላ ወንድ ስላበሳጨሽ ብቻ ራስሽን በዚህ የፈወስሽ መስሎሽ ወደ ሌላ ወንድ በሐራም መሄድ በጣም የተወገዘ ስህተት ነውና ጥንቃቄ ማድረግ ያስገባችኋል። ጀዛኪላሁ ኸይር። ኡስታዝ፣ የአንገት ጌጥ ብለብስ የአንገት ጌጥ ልብ ቅርጽ ያለው ወይም የሰው ስም መጠቀም ይቻላል? ጀዛኪላሁ ኸይረን። የጌጥ ላይ ስም የማስገል ለምሳሌ የባሏን፣ የወንድሟን፣ የቤተሰቧን፣ የአባቷን ስም አድርጋ እንትን ላይ ብታደርግ ምንም ችግር የለውም። ስዕል መሸከም አይሆንም። የፎቶግራፍ ምናምን እሱን አስቶ ራሱን አስቀርጾ ከሆነ ይሄ ስህተት ነው። ይህንን መጠንቀቅና መመለስ ይገባሻል። ደውለሽ ወይ አፉታ መጠየቅ ለብሽ ማለት ነው። ጀዛኪላሁ ኸይረን።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ሼክ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። አንድ ጥያቄ ነበረኝ። እህቴ ነበረች ጠይቅልኝ አለችኝ። የእህቴ ባል እዚህ ሀገር ከመጣ 11 አመቱ ነው። 11 አመቱ ያው ከመጣ ወደ እህቴን ያው የታለሽም ብሎ አልደወለላትም። ምንም ትበያለሽ፣ ምን ትጠጫለሽ፣ ልጆቹ ሶስት ልጆች ወልደዋል፣ ልጆቹ መደጉ ወይ ይማራሉ ወይ አይላትም ነበረ። እና በጣም ተቸግራ እያለች ያው እኔ ወደዚህ ሀገር አመጣኋት። ከመጣኋት 2 አመቷ ነው። ወደ 8 ወር ምናምን ቆይታ ደግሞ ደውሎ እንታረቅ ይላታል። እሷ ደግሞ አልፈልግም፣ እስካሁን የት ነበርከ? ወደዚህ ሀገር ስመጣ ነው እንዲህ የምትታረቀኝ? ልጆቹም የታለህ ብለህ የታሉ ብለህ እያልፈለግካቸው ምናምን ነገር ብላ መልሱን መለሰችለት። እና እህቱ ልጆቹ የሚያድጉት ከአባቴ ጋር ነው። አንድም ቀን ደውሎ ምን በሉ ምን ጠጡ ወይንም ልብስ አላቸው ወይ የሚለው ነገር የለም። ነገር ግን ከዚህ እሷን እንድታረቅ ብሏት ነበር። ሌላ ሚስት አግብቶ እየኖረ ነው። እሷ ደግሞ አልፈልግም ብላለች። ኒካዋን እንድታወርድ ትፈልጋለች። እሷ ማነሱ አላወርድም ብሏል። ሸሪያ ፍርድ ቤት በአወርድ እጠየቅበታለሁ ወይ? እስከ 11 ዓመት ምንም የረዳኝ ነገር ልጆቼንም እኔንም የረዳኝ ነገር የለም። አሁን ወደዚህ ሀገር ስመጣ ደግሞ እንታረቅ፣ ልጆቹን ግን ደውሎ አይጠይቅም። ከዚህ ደግሞ እሱ እንታረቅ እያለኝ ነው። እንታረቅም ያለኝ ምክንያት ወዶኝ ሳይሆን ለጥቅሙ ነው። እና ንካይን በአወርድ እጠየቅበታለሁ ወይ ብላ ነው ጠይቅ ያለችኝ። እና ምንም ልጆቹን ደውሎ አይጠይቅም። እሷንም እስካሁን የታለሽ ሀታ ልብስ ምን ትለብሻለሽ፣ ምን ትጠጫለሽ፣ ምን ትበያለሽ አላላትም። እዚህ ሀገር ከመጣ መጥፎ መጥፎ ዜናዎች ያው እየተሰማ ነበር በሱ በኩል ማለት ነው። በጣም ደስ የማይል እሱንም ችላ ዝም ብላ በኖረችበት ያው ኖረች። ያው ፍታኝ ምናምን ሳትም እስከ 9 ዓመት አሁን እዚህ ሀገር ካመጣኋት እስከ 8 ዓመት እዚህ ሀገር ካመጣሁ 2 ዓመቷ ነው። እሱ እዚህ ሀገር ከመጣ ደግሞ 11 ዓመቱ እና ምንም የሚረዳት ነገር የለም። ብትፈታው ወይንም ሸሪያ ፍርድ ቤት ኒካዋን ብታወር ትጠየቅበታለች ወይም ብዬ ነበረ ጥያቄ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው ተደጋጋሚ ነው፣ አንድ ነው ጥያቄው ማለት ነው። እህታችን ለእህቷ ስለ እህቷ ነው የጠየቀችው። በጣም የሚያሳዝን ነው እንዲህ እንዲህ ያሉ ነገሮች። ሁለት ልጅ ሶስት ልጅ ወልዶ ሂዶ ሳውዲ አረቢያ እየኖረ ውጭ ሀገር እየኖረ የታላችሁ የደረሳችሁ ትምህርት ትማራላችሁ አለ ማለት ከፍተኛ ጥፋት ነው። ይህንን በማድረጉ ወንድማችን ስህተት ላይ ነው ያለው። ኢንሻአላህ አላህ ይመልሰው ከማለት ሌላ ምንም የምንለው ነገር የለም። ይኸው እንግዲህ እሷ ባለችን ተነስተን ማለት ነው። እሱ የራሱ ምክንያት ይኖረዋል፣ ዑዝር ይኖረዋል። ሌላው ጥያቄው ግን ሳመጣት እንድታረቅ አለ፣ እርቅ ጠየቀ። እርቁ ምን ይሻላል ነው? እርቅ በጣም ጥሩ ነው፣ ወስልሑ ኸይር ነው። እንኳን የወለደ አይደለም ያልወለደም ብዙ ነገር ተደራርጎም ይታረቃል። ይሄ አላህ ያደረገው እኮ ለዚህ ነው። ጀዛኪላሁ ኸይረን ባረከላሁ ፊክ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያሺህ አንድ ጥያቄ ነበረኝ። እና እኛ የምንኖረው በስደት ሀገር ነው። ብር ወደ ኢትዮጵያ ስንልክ በሀዋላ የምንልከው ሀራም ነው ወይስ ሀላል? ግልጽ አልሆነልኝም። በደንብ አብራርታችሁ በደንብ አብራሩልኝ። አላህ ጀዛችሁን ይክፈላችሁ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የሐዋላ ነገር እኮ መንግስት፣ ሁለቱም መንግስታት የምትኖሩበት ሀገርም የሚቀበለው ሀገርም የከለከለው መንገድ ላይ መጠቀም ክልክል እንደሆነ ይታወቃል። ሐዋላ የሚያደርገውም ሐዋላ የሚደረግለትም ህገ ወጥ ስራ እየሰሩ እንደሆነ ራሳቸው እኮ ያውቃሉ። እንደው ሸኾች እንዲህ አሉን ለማለት ካልሆነ በስተቀር ሰው ስለሰራው ሐላል ይሆናል ብላችሁ አትሰቡ። በሸሪዓ ነፍስ የሚያስጠይቅ ለእስር የሚጋብዝ ለስቃይ የሚጋብዝ ነገሩ ሁሉ የተከለከለ ነው። ምንዛሬው በዓለም መንግስታት ያሉት ከዚህ እስከዚህ ይበቃችኋል ብለው ያስቀመጡትን ምንዛሬ አልፋችሁ አትሂዱ ነው። ያንን ደግሞ በባንክ ታገኙታላችሁ፣ በሰላም ማንም ማንን ሳያሸማቀቅ ማግኘት ትችላላችሁ ተብሎ ከተከፈተ በኋላ የግድ እንትን ማለት አለብን በተከለከለው መስመር መሄድ አለብን ለሁለት ብር ለሶስት ብር ልዩነት በሚል ራስን እዚህ ውስጥ ማስገባት ከፍተኛ ስህተት ነው። ይህ ስግብግብነት ነው። ይህንን ጥንቃቄ አድርጋችሁ ራሳችሁን እረሙ ነው የምንለው። በተደጋጋሚ ነው ይሄ ጥያቄ የሚመጣው። ጀዛኪላህ ኸይር።
አሰላሙ አለይኩም። ዲና የለንም በዱንያም ላይ ሆነን አንጠቃቀምም። ወባከራም አለይኩም ወራህመቱላሂ ወበረካቱ። ኡስታዚ እንዴት ነው? ሰላም ነው ወይ? የዲና አባታችን እኛ ሰላም ነን አልሐምዱሊላህ ረብል ዓለሚን። ረብሃን ተዓላ በያላችሁበት አላህ ይጠብቀን። አሚን ያ ረብ አሚን እንላለን። ኡስታዚ ኢንሻአላህ ባላህ ፈቃድ መቼም እንግዲህ ሪከርድን ሰምተው እንደምትመልሱልኝ ተስፋ አደርጋለሁኝ። ጥያቄ ካኮቴ ሊጋ ተጣልተን ነበር። ያኔ በነገሮች ባለመግባባት በምክንያቶች ተነጋገርንና ከዛ ምን ብትለይ ጥሩ ነው ስሜን እየጠራች ማለት ነው ሐሊማ አማና የምልሽ ነገር ቢኖር አማና የምልሽ ነገር ቢኖር እየደጋገመች ሁለት ሶስት ጊዜ በሻሂድ ፊት አማና የምልሽ ነገር ቢኖር ብሞት ቀብሬ ላይ እንዲያትቆሚ አለችኝ። ብሞት ቀብሬ ላይ እንዲያትቆሚ ማለት ያኔ እኔ ተሞትኩኝ ግቤም እንዲያትረግጪ ከአሁን በኋላም ዝምድና የለንም በዱንያም ላይ ሆነን አንጠቃቀምም ባኪራም ደግሞ ብሞት ቀብሬ ላይ ግቤ እንዲያትመጪ አለችኝ። እኔም ደግሞ ተቀዳሚውን አላህ ነው የሚያውቀው፣ አንቺ ምን የምታውቂው ነገር የለም፣ ተቀድመሽ ተሞትሽ አብሽሬን የማማናየን እዋጣዋለሁኝ፣ ተኔ ተቀድመሽ የምትሞች ከሆነ አልቆምም አማናን አልበላ ማማናሽን አልበላ ማማና ዲል ላይ ተጣለብኝ አማናሽን አልበላ አማና ያለች ጣለችብኝ እኔ ጋ ነው። እንዴት ነው እሷን ይቅርታ እምለው? እኔ በጣም ከበደኝ። እዚህ ጋር ልታብራርልኝ ትችላለህ? ያኔ ከፋራ ስላለው ወይስ የአማና ከፋራ ምንም የሚኖረው አይመስለኝም። አላሁ አለም። እንግዲህ አንተ ልፈቱልኝ ፈልጌ ነው። ይህንን ባየሁት ሰዓት እንድትመልሱልኝ ጠይቃለሁ እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሄ አማና አይደለም፣ የሸይጣን ግፊት ነው፣ ጠብ ነው የፈጠረችው። እና በቀብር አትገኝ ምናምን ላይ አትገኝ፣ ሰርጌ ላይ፣ ደስታዬ ላይ፣ ክፉዬ ላይ አትገኝ የሚል የምሬት ቃል የብስጭት ቃል ነው የተናገረችው እሷ። ሱብሃንአላህ አላህ መልሷት ደግሞ አፉ በይኝ እያለች ነው ያለችው። መጀመሪያ እንዲያ እንዳለች እንኳን ብትሞት ልትሰሚያት አይገባም። ምን አገባት እሷ? አንቺ ነሽ አንቺ ኋላ ቀሪ ሆነሽ እሷ ሟች ሆና አንቺ ታዚያዋ ላይ ተገኝተሽ ቤተሰቡ ጋር ተገኝተሽ ታዚያሽን ታዚያ ታረጊያለሽ እንጂ እዚያ መካከል ተገኝቶ አትገኝ ብላሻለች ብሎ የሚረብሽ ከተገኘ መተው ትችይ ነበር። አሁን ግን ከመሞቷ በፊት እዚሁ ላይ ታረሚ፣ ግድ የለሽም፣ አፉ በይኝ፣ ተሳስቼ ነበር እያለችሽ አማና አለብዬ ምን አማና ለመቆራረጥ የመቆራረጥ አማና አለው እንዴ? ስለዚህ ምንም ከፋራ የለውም። አሁኑ ዛሬ ተነስተሽ ይቅርታ ጠይቀሽ አንተን አርገሽላት አብራችሁ ዝምድናችሁን በመቀጠል ሸይጣንንና ጠላቶችን እንድታሳቀቋቸው አንገታቸው እንድታስደፏቸው አደራላለሁ። ጀዛከላሁ ኸይረን። ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነው? ሰላም ነው እንዴ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ብዙ ጊዜ በመስመር ብደውልም አታነሱልኝም፣ ያው ስራ ላይ ሆነ ነው መሰለኝ። አላሁ አለም። ጥያቄ ነበረ ማለት ነው። ጥያቄ ልጠይቅ ፈልጌ ነበረ። እኔ ማግባት ፈልግ ነበረ ማለት ነው። እና ባሌና አባቴ ተደዋውለው ማለት ነው። አባቴ ኢትዮጵያ ነው፣ ባሌ እዚሁ ሳውዲ ነው ያለው። ባሌና አባቴ ተደዋውለው አባቴ ያኔ ልጄን ሰጥቻለሁ ሲለው ባሌ ደግሞ ተቀብያለሁ ቢል ያው እኔም ፈቃደኛ ሆኜ እሱም ፈቃደኛ ሆኖ ማለት ነው ይሄንን ቢል ኒካ ያኔ ታሰረ ወይ? እስኪ ይሄን አብራሩልኝ። ኒካ አለን ወይ? ኒካችን ታሰረ ወይ ማለት ነው። አባቴ ሰጥቻለሁ ሲለው እሱ ተቀብያለሁ ካለ ኒካ ታሰረ ወይ? እስኪ እዚህን መልሱልኝ። አማና እንዳያችሁት መልሱልኝ ኡስታዝ። ጀዛኪላሁ ኸይረን ባረከላሁ ፊኪ። መጀመሪያ መታረም ያለበት ቃል አለ። ሁላችሁም የምታዳምጡት ሴቶች ልጆች፣ ወንዶችም አዳምጡኝና ገና ልንጋባ እንሻለን እንፈልጋለን እያላችሁ ባሌ ሚስቴ አትበሉ። ባል አይደለም ይሄ፣ ገና እጮኛ ነው። እጮኛነቱንም ቤተሰብ አላጸደቀውም። ባሌ ማለት ነውር ነው። ቤተሰብ ቢሰማ አሁን በጣም ነው የሚያሳፍረው። አንደኛው ይሄ ነው። ሁለተኛው አባትሽ ልጁን የሚያውቀው ከሆነ ለእሱ ሰጠሁኝ ማለት ይችላል። ግን ይህንን ሰጠሁኝ ሲል እሱንም አባቱንም አባትሽንም የሚያውቃቸው ሰዎች ሁለት ሰዎች ቢያንስ ሊሰሙ ይገባል። ስለዚህ
ዙሩን ገብተው ሆነ በቴሌፎን ተነባብራችሁ ተደራርባችሁ አብራችሁ ገብታችሁም ሆነ በድምጻችሁ የምትተዋወቁ ሰዎች የሰፈር ሰዎች ከሆናችሁ ገሌና ገሌና ያለ ነው እየሰማነህ ነው በሊሉታል አባትሽን አባትዩ አባትሽ ደሞ ተነስተው ለገሌ ለገሌ ልጅ ይሄን ሰጥቻለሁ ብሎ ቢል ምንም ችግር የለውም። ንካችሁ ትክክል ነው። እግል ግን አይሆንም። አይዋ ኡስታዝ ሺዓዎች ቤት መስራት ይቻላል ወይ? አሁን የሚሰራው እነሱ ቤት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሺዓዎች ቤት መስራት ይቻላል። ባይሆን ጥንቃቄ መደረግ ያለባቸው ነገሮች አሉ። ልክ ክርስቲያኑ ጋር አይሁዳው ጋር ስንሰራ የምናረጋቸውን ጥንቃቄዎች ማለት ነው። አንደኛው በምንም አይነት የነሱ አመለካከትና አስተምሮት ላይ በፍጹም መሳተፍ የለብሽም ወይ የለብህም ወንድ ከሆነ። ሁለተኛው ከነሱ አስተምሮትና ግንኙነት ጋር ካላቸው ምግቦችና በዓላት ጋራ ራስ እስታስ ጥያቄ ለመጠየቅ ነበረ። ሁለት ጥያቄ ከባለቤቴ ጋራ ተጣልተን ከዛ ያኔ ችግሩ ከራሱ ነበርና እንደዚህ ዝሮ ዝሮ እኔ እንደ ችግር አለብህ ያን ደግሞ ካላስ ማስወግድታል ቻልክ እኔ በተገናኘ ሰዓት ነገር መጣላት አልችልም ስለዚህ ንካይና ወርድልኝ አልሆነህም ፍታኝ ስለው ያኔ ካላስ አፈልይተል ታረደክ ተደምን ታረደክ ግዴታ አለሽም እየተቸገርሽ ኖር ያለሽምና የመጣያ ብር መልሽልኝ አለኝ። የመጣያ ብር እሺ ብዬ የመጣያ ብር መለስኩ። የመጣያ ብር መልሽ አሁን ያንን ብር ሳጥቼ ተቀብሎ ሲያበቃ እኔ እኮ ያንን የመጣያ ብር ስጭኝ አልኩሽ ልጫወትብሽ ልሰራልሽ ፈልጌ ነው እንጂ ኒካሽን አሁን አላወርድም አለኝ። እና ያንን ብር አሁን ከሱ ጋር ነው። ይሄ ኒካ እንዴት ይታያል? ወርዷል ወይ? ያኔ ብሩ ወስዷል፣ የመህር ብር ወስዷል። ፈታሻለሁም ብሎ ነው ያንን ብር ሲቀበለኝ እና ያኔ ከንዲስ ተያይዘን መልስልኝ። ጀዛኩም الله خيرا وعليكم السلام ورحمه الله وبركاته። እንኳንስ ከሱ በኩል ችግር ኑሮበት ትዳር ማስያዝ ማስቀጠል የማይችል የወንድነት ችግር ኑሮበት ወይም የኢኮኖሚ ችግር ኑሮበት የጤና ችግር ኑሮበት ካደለም ምንም ነገር ችግር ሳይኖርበት ገንዘብ ስጭኝና ፈታሻለሁ ካለ ገንዘቡ ሲደርሰው ኒካሁ ይቋረጣል። ስለዚህ ይሄ ሰው አንቺን ንካህ ላይ ብሎ መጠየቅም አይችልም መብቱም አይደለም። ጀዛኪላህ ኸይር። ሰላም አለይኩም ኡስታዝ። ጥያቄ ነበረኝ። ባለቤቴ ጋር ተፋተን ነበርና ወረው እንደተለያየ ያኔ ሶስት ንካውን በአንድ ቀን በስልክ እኔ ሰው ማላቀረብኩም ፈታለኝ ብሎ ማለት ነው ሶስት ንካህ። ከዛም አዙሮ ሁለት ሳምንት ምናምን ቆራሷን አልተቀመጥንም። ከዛ መልሽሻለሁ ምናምን አለ። እኔም ደግሞ ኒካለን እኮ አንደኛ ሸርቱ ሳታውቀው ሸርቱን አላሟላንም እና ኒካለን ምናምን ቢሆን ታርቀን እያወራን እያለ ድጋሚ ዝም ብለን ተጣልተን በዚያው ተዘጋጋን እና አሁን ያኔ ሊመልሰ ይፈልጉ ኒካለን ምናምን እያለ ነበረ። እኔ ለማጣራት ፈልጌ ነው እና ይሄን ተመልስልኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሄ ከላይ ያየነው ጥያቄ ይመስለኛል፣ ደግሞ አቅርበውት ይመስለኛል ልጆቹ እንጂ ይሄው ጥያቄ ነው የቀረበው። ሁለቱም በድጋሚ የቀረቡት እነሱ ናቸው። ለማንኛውም ሶስቱን ከተባለ በኋላ ወደ እንደገና ወደ አዲስ መመለስ የለባችሁም ብዬ ነው የማስበውና እንደኔ አልመክርም እንድትመለሱ። ጀዛኪላህ ኸይር። ሰላም ወራህመቱላሂ ወበረካቱ። ያሻ ጥያቄ ነበረኝ። ልጅ ወልጄ ነበር። በሶስት ወር ከ15 ቀን ሞተች ማለት ነው። እና ለሊት አንዳንዴ ታለቅስ ነበር። እና አንድ ቀን በቃ ረገምኳት ማለት ነው። አንቺ ልጅ ይዞሽ ይሄድ ምናምን ብዬ ረገምኳትኝ። እና እርግማኔ ደርሶባት ነው ወይስ እኔስ ምን የማወጣው ገፋራ ነገር አለኝ? ምን ላድርግ? ያኔ ካለ ስራ እርግማን አይደርስም ይባላል። እሷ ህፃን ነበር በዛን ሰዓት። እንዴት ሲን እርግማን ደረሰባት? ይህን ለራሱ ጥያቄ የሆነብኝ ማለት ነው። እኔስ የማደርገው ነገር አለ ወይ? ያው ለእናቴ ሰጥቻ ወደ ኢትዮጵያ ተሳፍሬ የነበረ ወልጄ ያለው ልመጣ የነበረ እና ለእናቴ ሰጥቻ ልመጣ ነበረ እና ማለት ነው። እና ጡት መጀመሪያ ሰጥቻ ጡት ሰላት ለሚዳቀርች በጣም አለቅሳ ነበር ማለት ነው። እና በግድ ያው ልለምድ ስትል ያው ወደ አህራ ሄደችብኝ። እኔ ስለዛ ለዛ ስንድነው ገፋራ የማወጣው ነገር አለ የሚያሻ እስኪ ካለስ ይንገሩኝ። ጀዛክላሁ ኸይረን ባረከላሁ ፊኪ። በመሰረቱ ሙስሊም ተራጋሚ አይደለም። በተለይ ልጅን አባትን እናትን
ወገንን ሚስትን ባልን እንዴት ይራገማል ሰው? እንዴ ልጅ እኮ ማለት የአካል ክፋይ ማለት ነው። እና እርግማን ማድረግሽ በጣም ስተት ነው። ሙስሊም ተራጋሚ አይደለም በአጠቃላይ ለሁሉም ቢሆንም ግን የበለጠ ደግሞ ልጅን መራገም በፍጹም የተከለከለ ነው። ሞቱማ በአጀሏ ነው የሞተችው። አንቺ ረገምሻት አረገምሻት በዛው ሰዓት እንደምትሞት በአዘል መጀመሪያ የተጻፈላት ነው። ግን አንቺ ለዚያች እድሜ አማረሽ የአላህን ኒዕማ በሰበሰላቸትሽ አላህን አፉታ ልጠይቅ ይገባሻል። በዚህ ጉዳይ ምንም ድርድር የለውም። ስህተት ነው የሰራሽው። እሷ ግን የሞተችው በአንቺ እርግማን አይደለም። ጀዛከላሁ ኸይረን ባረከላሁ ፊክ። አሰላሙ አለይኩም ሸይኹና፣ ወንድሜ ባለትዳር ነው እና የሆነ ዕቃ ሊገዛ ብሎ ሚስት አለህ ወይ ሲባል ሚስት እያለው የለኝም ብሎ ወረቀት አወጣ። ይህ እንዴት ይታያል? ሊካቸው አለ ወይ? ሚስት ያለው ሰው ሚስት የለኝም ካለ እኔ ሚስት የለውም ነው የምለው። ባይሆን የመጨረሻው ኒካሁ ካልሆነ ይሄ ረጃቱ ማለት ይችላል ነው እንጂ በውሸትም በቀልድም በምንም ፈታው ካለ ፍች ላይ አባረካቱ አለን። ኡስታዝ እንዴት ናችሁ? ሰላም ናችሁ? እና እኔ ጥያቄ አለኝ ማለት ነው። አንድን ሰው ወይም ማንኛውንም ሰውንም ይሁን ማንንም ነገር ካላህ እኩል መውደድ ሽርክ ነው። ሳ አንድን ነገር ደግሞ ካላህ አልጦ መውደድ ይሄ ምንድን ነው የሚባለው? ከሆነ ኡስታዝ ጋር በጣም ተከራክረናል ማለት ነው። እሱ ሽርክ ነው አለ። እኔ ደግሞ አንድን ነገር ከአላህ እኩል መውደድ ነው ሽርክ እንጂ ከዛ በላይ መውደድ ሀራም ወይ ሌላ ስም ይኖረዋል እንጂ ሽርክ አይባልም ብየዋለሁ። እና ኡስታዝ ደግሞ እንዴት ያዩታል ይሄን ነገር? ሽርክ ነው የሚባለው ሲጀመር አንድን ማንኛውንም ነገር ከአላህ አብልጦ ከአላህ እና ከነቢዩ ሰለላሁ ዐለይሂ ወሰለም አብልጦ መውደድ አይፈቀድም ሰህ በሸሪያችን። ስለዚህ ደግሞ አንድን ነገር ከአላህ አብልጦ መውደድ ሽርክ ነው ብለዋል ያ ኡስታዝ። እኔ ደግሞ አይደለም ብየዋለሁ እና እርሶ ደግሞ ይመልሱልኝ ማለት ነው። ሱብሃንአላህ፣ ክርክራችሁ እኮ ግን አቁማዳና ቀልቀሎ እንዳሉት ሰዎች ነው። አንድ ቋንቋ ላይ ነው የምትከራከሩት። አንደኛው ሽርክ ምንድን ነው ታሪፉን አልተረዳችሁም ማለት ነው። ሽርክ ማለት እኮ ከአላህ ጋር ማጋራት ማለት ከአላህ ጋር እኩል ማድረግ ማለትም አይደለም። ከአላህ በላይ ማብለጥም አይደለም። ከአላህ በታች ማድረግም አይደለም። ብቻ ከአላህ ስልጣን የተወሰነው ስልጣን ይገባዋል ብሎ ለአንድ አካል መስጠት ማለት ነው። ሰዎች ከአላህ አብልጠው ከወደዱም የበለጠ ሽርክ በሽርክ ላይ የተጨማለቁ ማለት ነው። ከአላህ በላይ አብልጠው ከወደዱም እንደዚያ ነው። ከአላህ በላይ አክብረው ካከበሩትም እንደዚሁ። ከአላህ በላይ የበለጠ ከፈሩትም እንደዚሁ። እንደ አላህም ቢሆን ኧረ ከአላህ በታችም ግን የአላህ ስልጣን የሆነን ትንሽም ከሰጠ እንደዚያው ነው። ናም አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ያሸር ሰላም ናችሁ? ከሁለት ዓመት በፊት እስላማዊ ማዕከል የሚል እንትን ስም እርግጠኛ አይደለሁም ግን ሸህ ሰይድ ሙስጠፋ እንደ ሲሰበስቡ እና ብዙ ኡስታዞች የተሳተፉበት እንደዛ ብር ሲዋጣ ነበር ለእናቴ ለአባቴ በዚህ ስም እየተባለ ማለት ነው። እና አንዲት ልጄም ነይታ ነበረ የዛኔ፣ ላኪን በወቅቱ መስጠት አልቻለችም። እና አሁን መስጠት ፈልጋ በየት አድራሻ ለማን መስጠት እንዳለባት ይሄ የተባለው ነገርም ማዕከሉ አልቋል ወይስ እንዴት የሚለውን ምንም አይነት ኢንፎርሜሽን ማግኘት አልቻለችም። እና አላለቀ ከሆነ በየትኛው አድራሻ እንደምንሰጥ ቢነግሩን ወይም ሰው የሚመለከተው ከሆነና ወደ ሰው ማስተላለፍ የሚችልበትን መንገድ ቢጠቁሙ፣ እንደዚያም ካልሆነ ካለቀ ለሌላ ኸይር ስራ ሌላ መስጊድ ግንባታ ላይ ወይም ለሌላ በጎ ተግባር ላይ ሌላ እንደዚህ የሚዋጡ ነገሮች ላይ ገንዘቡን ብናውለው ምን ችግር አለው? ያሸንስኪ ከቻሉ ይህንን ቢመልሱልኝ። ወአለይኩም ሰላም ወረህመቱላህ ወበረካቱ። ጫጫታ አለው ጥያቄ ስትጽፉ ስትቀርጹ ጥያቄያችሁን ከጫጫታ ራቅ አርጋችሁ ቅረጹ። ሁለተኛው የጠቀሻቸው ሸኻችን ሸኽ እድሪስ ሸኽ ሰይድ አሕመድ ሙስጠፋ በኢትዮጵያ እስልምና ጉዳዮች ውስጥ ነው ያሉት። በአቅሷ መስጅድ ኢማም ናቸው። አዲስ አበባ ነው የሚገኙት እና
በየትኛውም የፈለገ ሰው ወስዶ ሳቸው ሄዶ ሳቸውን ማናገር ይችላል። ማዕከሉ እየተሰራ እንደሆነ ነው ማቀው። ዝርዝሩን በደንብ ባላቀም እየተሰራ እንደሆነ ነው አላበቃም። እንዲህ በቀላሉ የሚያበቃ ማዕከል ስላላደለ የሁሉንም ጥረትና የሁሉንም ድጋፍ ያስፈልጋል። ኢንሻአላህ እየተሰራ ነው። በቅርብ ጊዜ አልቆ አላህ ያሳየናል ብለን ተስፋ እናደርጋለን። ጀዛኪላሁ ኸይራን ባረከላሁ ፊኪ። አይዋ ጥያቄ። እኔ ካገባው ከአምስት ዓመቴ ነው እና ባሌን ሳልፈልግ ስለሆነ አባቴ ዳረኝ ባለቤቴን አሰቃይቼዋለሁ። በሱም ላይ ድንበር አልፌ ነበር። የተለያዩ ብልግና ሰርቼበታለሁ። ከዛ እኔ ይቅርታ ማለት ፈርቼ እናቴን ንገሪልኝ አልኳት። ነግሬዋለሁ አለችኝ። እና ይቅርታ እኔ መጠየቅ አለብኝ ወይስ ይበቃል? አንዳንድ ስህተቶች ቢነገሩ የማይከፉ ስህተቶች አሉ። እነሱ ስህተቶች ከሆኑ እናቴን አባቴን መላክ ሳይሆን የሚያስፈልገው ራስ ማናገር፣ በተለይ አሁን በኒካህ ላይ ካሉ ተፋተው ከሆነ ደግሞ በሚያደርስል ስም ታማኝ በሆነ ሰው አማካኝነት መንገር እና አፉታን ማግኘት ማረጋገጥ ተገቢ ነው። ምክንያቱም ይህ አይነት ጥፋት አላህ ዘንዳ ሂሳቡ ከባድ ነው። ሁለተኛው ሊነግሩት የማይቻል ስህተት ቢሆን መናገር አያስፈልግም። መናገሩ የበለጠ ጉዳዮችን አባብሶ ያንን ችግር ሊያፈጣ የሚችል የሆነ እንደሆነ በጣም ከባድ ነውና ይህንን ጥንቃቄ ማድረግ ያስፈልጋል ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኡስታዝ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን። ኡስታዝ ጥያቄ ነበረኝ ማለት ነው። ጥያቄም ወንድሜ ነበረ እና ወንድሜ ነጋዴ ነው። ከዛ በበሬ ነው የሚነግደው። በበሬ ሲነግድ ሌላ ጓደኛው ደግሞ ብር የለውም ማለት ነው። ግን ወንድሜ ብር አለው። ከዛ ከብት በሬ ሲነገዛ ለሱም ለወንድሜም በሬ ለራሱ በራሱ ብር ይገዛል። እንደገና ወንድሜ ደግሞ በራሱ ብር ለጓደኛው በሬ ይገዛለታል አውጥቶ ማለት ነው። ከዛ ያ ጓደኛው ደግሞ ያበላል። ለምሳሌ እዳሪ ምናምን ሳር ነገሮች ምናምን አብልቶ ያንን በሬ ወይም ወዲያውም ከተሸጠ ያ በሬ ትርፍ እኩል ይከፈላሉ ማለት ነው። ያ ግማሽ ግማሽ ማለት ነው። ወዲያው ካልተሸጠ ደግሞ ማን ነው የሚጠብቀው? ወንድሜ ሳይሆን ያኛው ልጅ ነው የሚጠብቀው ማለት ነው። ብር የሌለው ሰውዬ ማለት ነው። እሱ ጠብቆ ያ ሰዓቱ በደረሰ ሰዓት ይሸጣል ማለት ነው። ያ ተሽጦ ብሩን አሁንም እኩል ነው የሚካፈሉት ማለት ነው። ግን አብዛኛው ያኔ ግን አሁን እኔን ጠይቅ የፈለኩት ምንድን ነው፣ ይሄ እንደ ሪባ ይቆጠራል ወይ ሀራምስ ነው ወይ የሚለውን ነው ማለት ነው። ሲቀጥል ደግሞ ወንድሜ በወጣትነቱ እናቴ በጣም እንትን አለችው ማለት ነው። እና ያኔ በጣም ቤት ውስጥ ረባሽ ነበረ እና በጣም ረገመችው ማለት ነው። በቃ ያኔ ጉልበትህ ሰርተህ አይድከምህ ብሩን አሁንም ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሁለት ጥያቄ ስላላት ልክፈለው ብዬ ነው። አንደኛው ወንድሟ በበሬ ይነግዳል፣ ሌላው አልሸጥ ያሉትን በሬዎች እየቀለበ እየጠበቀ የሚንከባከባለ ትርፉን የኩል ነው የሚሰሩት ነው። ምንም ችግር የለውም። ይሄ አንዱ ብር ነው፣ አንዱ ጥበቃና እንክብካቤ ነው ያለው ማለት ነው። እና በዚህ አይነት ንግድ ላይ ያቀጠሉት ችግር የለውም። ሁለተኛውን አብረን እናዳምጣ። እኩል ነው የሚካፈሉት ማለት ነው። ግን አሁን እኔን ጠይቅ የፈለኩት ምንድን ነው፣ ይሄ እናቴ በጣም እንትን አለችው ማለት ነው። እና ያኔ በጣም ቤት ውስጥ ረባሽ ነበረ እና ት ማለት ነው። ግን አብዛኛው ያኔ ግን አሁን እኔን ጠይቅ የፈለኩት ምንድን ነው፣ ይሄ እንደ ሪባ ይቆጠራል ወይ ሀራምስ ነው ወይ? ሪባ አይደለም ብለናል። ይሄን እንለፉትና ሲቀጥል ደግሞ ወንድሜ በወጣትነቱ እናቴ በጣም እንትን አለችው ማለት ነው። እና ያኔ በጣም ቤት ውስጥ ረባሽ ነበረ እና በጣም ረገመችው ማለት ነው። በቃ ያኔ ጉልበትህ ሰርተህ አይድከምህ ግን አይደበርልህ ብላ ረገመችው እና አሁን ወንድሜ ደግሞ የአንደኛው ሁለት ናቸው ወንድሞች እና አንደኛው ወንድሜ ደግሞ በጣም ጎበዝ ነው፣ እንደዚሁ ይሰራል ግን ገንዘቡ ጭራሽ
ሊደበርለት ማልቻለም ግን እናቴ አሁን ብዙ ጊዜ እኔ ወፍ ብያለሁ ሆነ ያረጋምኩ ማውፍ ብያለሁ ትላለች። እህስ ኡዝሩ እንዴት ነው? ኡዝር አላህ ማድረግ የሚችለውን ነገር ያን ኡዝሩስ እንዴት ነው? አላህ ይወጣዝ ኢንሻአላህ መልሱልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የእናት እርግማን፣ የቤተሰብ እርግማን፣ የአባት እርግማን በጣም ከባድ ነው፣ በጣም ያሳስባል። ስለዚህ ጥንቃቄ ማድረግ የግድ ያስፈልጋል። አላህ ስብሐነሁ ወተዓላ እንኳንስ ይህን ያህል እርግማን የሚያበቃቸው ፈላ ተቁል ለሁማ ኡፍ ወላ ተንሃርሁማ ወቁል ለሁማ ቀውለን ከሪማ ወኽፊድ ለሁማ ጀናሐ ዙል ሚን ረሕማ ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ። በቁርአን በደንብ ነው የነሱን ሐቅ ያወሳው አላህ። ስለዚህ እርግማናቸው፣ ቁጣቸው አላህ አይሰማቸውም ማለት አይቻልም። አፉ ማለቷ በጣም ጥሩ ነው። ኢንሻአላህ አላህ ደግሞ በዚሁ በዱንያው ላይ ከፋራ ሊያደርግለት ፈልጎ ይሆናል። እሱ ብቻ ሳይሆን ስንት ሌላ ከአላህ ያስቀየመበት ይኖራል። ሁላችንም ስንት እናስቀይመዋለን። አላህ ገፉር ረሂም ነው። ወለው ያኽዙ ላሁ ናሰ ቢማ ዘለሙ፣ አንድ ሰው አላህ ባጠፋው ቅጣት የሚቀጣም ቢሆን ኑሮ መሬት ላይ አንድ ሰው አይኖርም ነበረ። ስለዚህ አላህ ይደብርለት፣ አላህ ያስተካክልለት። ኢንሻአላህ እናቱን ደግሞ ይቅርታ መጠየቁ ከሁሉ የተሻለ ስለሆነ በዚሁ ላይ መጠንከር አለበት። ኢንሻአላህ ጀዛኪላሁ ኸይረን ባረከላሁ ፊክ። አሰላሙ አለይኩም ወበረካቱ። የኔ ጥያቄ ቤተሰቦቼ ኸምር ጠላ ያዘጋጃሉ፣ ተው ባካችሁ ሐራም ነው ስላቸው እኛ ገበሬዎች ነን ታለሱ መስራት አንችልም ብለው እምቢ አሉኝ። እኔ እዛ ጠላ ከሚዘጋጅበት ቤት መግባት እችላለሁ ወይ? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ብዙ ቤተሰቦች ናቸው እንዲህ ያሉ ባህል የማይተው። አሁን አንቺ እንግዲህ እንጠጣ ነው የሚሉሽ፣ ሌሎቹ ደግሞ የማይሰግዱ አሉ፣ ሌሎቹ ደግሞ ዘካ የማይሰጡ አሉ፣ ሌሎቹ ሀሜት የማይተው አሉ፣ ሌሎቹ ቴሌቪዥን ላይ ቁጭ ብለው አላህ የከለከለውን የሚያዩ አሉ፣ ሌሎችም ብዙ ጀማዓ የማይሰግዱ በሽርክ ላይ ያሉ ብዙ ተግባራቶች ያሉበት ቤተሰብ አለ። ይህም ቤተሰብ አስተምሮ አስመክሮ ማስተካከል ካልተቻለ መራቁ ነው ጥሩ። ምክንያቱም እነሱ ጋር ከዋልሽ፣ እነሱ ጋር ካደርሽ እነሱን እንትን ነው የምትመስይው። ከዚያ ሌላንም ማስተማርም አትችም። ምክንያቱም አንቺ ጠጫዎች ጋር እዚያ መሸተኛ ሰዎች ጋር እየዋልሽ እያደርሽ እዚያ እየኖርሽ ምኑን ነው የምታስተምሪው? ምን አታርጉ ብለሽ ልትናገሪ ነው? ስለዚህ ከቻልሽ እነሱን ለማስተማር እድሉ ካለሽ አሁን እነሱ ጋር እየተገናኘች ብታዋሪ ምንም ችግር የለም፣ ብትቀጣጠይ። ከዚያ ውጭ ግን ከነሱ ምንም ነገር አላገኝም ተስፋ የለኝም ብለሽ የምታይ ከሆነ ራስሽን እንዳይቀይሩሽ ራስሽን ገለል አድርገሽ ከሰላማዊ ሰዎች ጋር መኖር መቻል ያስፈልጋል ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እኔ ክርስቲያን ነበርኩኝ እና ባላግብቼ ነው የሰለምኩት። ስሰልም ሻሃዳ ሲይዝ እየፈራው ግማሹን ጓደኛዬ ነበረች ብላለች እያለች ያደረግኩት እና ይህ እንዴት ይታያል? ለአላህ ብላችሁ መልሱልኝ። እንደገና ማድረግ አለብኝ ወይስ እንዴት ነው? ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛክላሁ ኸይረን። ሻሃዳውን እንግዲህ በቃል መናገር ፈርተሽ ቋንቋ አልገባሽ ብሎ መናገር፣ በተለይ አረበኛው አሽሃዱ አላ ኢላሃ ኢላላህ ማለት ቃሉን አቅቶሽ ወይም ፈርተሽ እንዳልሽው ባለማለትሽ ወይም ሙሉ በሙሉ ባለማለትሽ ሀሳቡ ከገባሽ እና አምነሽበት ከገባሽ ችግር የለውም። ወይ ኢንሻአላህ በየቀኑ አሽሃዱ እያልሽ ነው እና የምትኖሪው፣ አዲስ ሻሃዳ መስጠት የለብሽም። ቀጥይ፣ አላህ ጽናቱን ይስጥሽ። ሰላም አለይኩም። እኔ ጥያቄ ክርስቲያን ጓደኛ ነበረችኝ እና ልታገባ ነበረ። እኔ አብሬያት ብደግስ ሐራም ይሆንብኛል? ምግብ ነገር እንጂ ይሄ መጠጥ ነገር አይደለም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ያው ከዚያ በኋላ የሚቀጥለው ነገር ነው እንጂ ደግሰሽ ብትድሪያት አብረሽ ብትገኙ ምንም ችግር የለውም። ግን እዚያ ውስጥ ሰርጉ ላይ የሚደረጉት ህገ ወጦች እንዳልሽው መጠጥ የለሽበትም፣ የአሳማ ስጋ የለሽበትም። ወንድና ሴት አንድ ላይ እንትን ብሎ የሚደበላለቅ ከሆነ እዚያ ውስጥ አትገኝም። ከዚያ ውጭ ግን ብትረጃትና ብትደግሽላት አብረሽ ብታሰሪያት ምንም ችግር የለውም። ኡስታዝ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን። ኡስታዝ ጥያቄ ነበረኝ ማለት ነው። ጥያቄም ወንድሜ ነበረ እና ወንድሜ ነጋዴ ነው። ከዛ በበሬ ነው የሚነግደው። በበሬ ሲነግድ ሌላ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተደግሞ ነው ጀመረው ያቋረጥ ነው ናቸው ሰላም ናቸው ወይ ከኔ ጋር አለሁ አልহামዱሊላህ ሰላም ነኝ ባለፈው የደወልኩት ነበርኩኝ እኔ ማለት ነው ስለኔ ከጉዳይ የሆነ ሰው ሲጠይቀው አግብተሃል ወይ ሲሮት አላገባሁም ማለት ነው እና በዚህ ላይ ኒካ ይወርዳል ወይ ይሄም የተደገመ ነው ድጋሜ ልከውት ነው ይሄንንም እሺ ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ እንዴት ናችሁ ዳና ናችሁ ጥያቄ እንጠይቃችሁ ፈልጌ ነበር ይቅርታ ጥያቄ ከአራት አመት በፊት እዚህ ትዳር ነበረኝ ከሱ ተለያይቻለሁ አንድ አራት አመት ሆኖኛል ልጅ አለኝ ከሱ አገር ልኬያታለሁ መጀመሪያ ትዳሩን ሲይዝ ወንድሞቼ አንፈልግም ይሄ ሰው አታግቢም ብሎ ፍቃደኛ አልሆኑ ነበር አባቴ በህይወት ነበር እሱ አወክሎልኝ ያገባው አሁን ዛሬ አባቴ በህይወት የለም ወንድሞቼ በዛ የተነሳ ከኔ ጋር አይነጋገሩም ይኸው አራት አመት አለፋቸው እና እኔ አሁን ትዳር ልይዝ ፈልጌ ነበር ያው ማግባት ፈልጌ ነበረ ወንድሞቼ በዛ በመጀመሪያው የተነሳ አይነጋገሩም ከኔ ጋር አናወራም እና እንዴት ነው ማሰር የምችለው ኒካ ምን ማድረግ አለብኝ እነሱ እሺ አይሉኝ እኔ በፊቱንም እምቢ ብለው አባቴ ምን አገባቸው በቃ የምትፈልገው ካገኘች ለምን ሀራም ትሰራለች ብሎ ነበር እንትን ያደረገው እና አሁን ደግሞ ተወከሉልኝ ብላቸውም ወአለይኩም ሰላም ወረህመቱላሂ ወበረካቱ ብዙ ቤተሰቦች እንደዚህ ያሰቃያሉ እኛ ያልነው ካልሆነ በዚች መብታችን ተጠቅመን እናንተንም ስቃይ እናደርሳለን የሚሉ ብዙ ሰዎች አሉ እና አንቺ ከወንድሞችሽ ወደ አጎቶችሽ መርት ትችያለሽ ማስ እርግጥ መጨረሻ ማናገር ጥሩ ነው እሱ ካልሆነልሽ ግን ወደ አጎቶችሽ መረማመር ትችያለሽ እና አጎቶችሽ ሊድሩሽ ይችላሉ ጀዛኪላሁ ኸይራን ባረከላሁ ፊክ ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ እንዴት ነው ሰላምት እኔ ጋር አልሐምዱሊላህ ረብል ዓለሚን ኡስታዝ ዘካተል ፍጥርን መስጠት ምን ይችላል መች ነው ለይድ ስንት ቀን ሲቀረው ነው ዘካተል ፍጥር መስጠት የሚቻለው ማለትም ኢትዮጵያ በባንክ ለመላክ ነበር ኢትዮጵያ ላለ ሰው እዚህኛውን መሰብሰብ ምን ይችላል ልጆች ስንት ቀን ሲቀረው ነው ዘካተል ፍጥር የሚሰጠው ዘካተል ፍጥር መስጠት ያለበት የኢድ ቀን ማታ ጀምሮ እስከ ሶላት ድረስ ባለው ቢሆን የበለጠ ነው ወደ ውጭ ሀገር ለመላክ ለምናምን ሲባል ሁለት ቀን ሲቀረው ሶስት ቀን ሲቀረው ከበዛ መስጠት ይቻላል የበለጠው ግን የኢዱ ቀን ከሶላት በፊት ከፈጅር በኋላ ቢሰጥ ነው እህል መሆን አለበት አሁን ያለው ነገር ምንድነው ከውጭ ሀገር ወደ አገር ውስጥ ላሉ ምስኪኖችና ችግረኞች ለማድረስ በሚል አስቀድሞ መሰብሰቡ ነው ወኪላቸው ጋራ ቢቆይ ምንም ችግር የለውም ለድሆች የሚሰጥ ወኪል ጋራ ቢሆን ረመዳን ከጀመረ ጀምሮ ሰብስበው ረመዳን 15 ከሆነው ጀምሮ ሰብስበው የኋላ ኋላ ሊያደርሱ የሚችሉ ሰዎች ከሆኑ ቢደረግ ምንም ችግር የለውም ጀዛኩሙላሁ ኸይረን ባረከላሁ ፊኩም የዛሬ ጥያቄና የመልስ ፕሮግራማችን እዚህ ላይ ያበቃል በሚቀጥሉት ቀኖች የሚቀጥሉ ጥያቄዎቻችሁ እስከምንገናኝ ደህና ሁኑ ሰላም አለይኩም ወራህመቱላሂ ወበረካቱ አሎ ጥያቄውን ተከታተሉና እኔ እንደምሰማው መስማታችሁን መጀመሪያ ታረጋግጡልኛላችሁ ቢስሚላህ ወአለይኩም ወራህመቱላሂ ወበረካቱ ኡስታዝ ዲና ሰላም ነው እንደናም አልহামዱሊላህ እና እኔና አክስቴ ስለ አክስቴ ጉዳይ ነው አክስቴና ባለቤቷ በትዳር ብዙ ጊዜ ቆይተው ነበር ብዙ አመታት ከሃያ አመታት በላይ ቆይተው ነበር እና ያአላህ ፍቃድ ሆኖ አላህ ልጅ አልሰጣቸው በህክምና ብዙ ተከታትለው ነበር ያው ችግሩ ከሷ መሆኑ ሲረጋገጥ እሱ ለማግባት ፍቃዷን ጠየቃት እሷ ደግሞ አይ እኔ አልፈልግም የፈለከውን አግባና እኔ ወደ ሀገር ይሸኘኝ አለችው ስደት ላይ ነበሩ አይ ይቅር በቃ ትዳሩ ሲላት ቤተሰብ ተመካክሮ እሱ ከፈለግሽ በቤተሰቦችሽ የፈለግሽን አንቺ የመረጥሽውን እኔ ያገባለው አላት እና በቤተሰቦቿ እኔን የወንድሟን ልጅ ለእሱ አመጣችልን ተስማምተው ማለት ነው በፍቅር ከቤተሰቦቼ ከሆነ እሷም ለእኔ ልጅ ናት እንደ ልጅ አያታለሁ ብላ እኔን የወንድሟን ልጅ አመጣችለት ለባሏ ማለት ነው
ሴት ልጅንና አክስቷን በአንድ ትዳር ላይ ማኖር አይፈቀድም፣ መሰብሰብ አይፈቀድም የሚለው እኔ የሰማሁት አሁን ነው። እኔ ሰምቼ አላቅም በእስልምና እንደዚህ እንደማይፈቀድ ማለት ነው። በትዳር አሁን ቢያንስ ከኔ ጋር በአራት ዓመት ቆይተናል። ያው አንድ ላይ ነው ያለ ነው። አብረን ከአክስቴ ጋር በአንድ ቤት ነው የምንኖረው። ሁለት ልጆች አሉኝ። አብረን የምኖረው ልጆችን እንደ ልጆቿ ነው የምታየው። ያው አንድ ላይ ነው ያለ ነው። አሁን ይሄ ትዳርሽ እንዴት ይሻላል? አይፈቀድም ወይ አንድ ላይ መሰብሰቡ አይፈቀድም የሚባለው ሰምቻለሁ፣ ሀራም እንደሆነ አልሐምዱሊላህ። በኡዙር ስለሆነ ባለቤቴ በኡዙር ስለሆነ ይቻላል። ምክንያቱም የተደረገው በኡዙር ነው። ይሄ ነገር ለችግር ነው እንጂ በኡዙር ስለሆነ ነው እንጂ ኡዙር ባይኖር ኖሮ አይደረግም ነበር። ለችግር ነው የተደረገው ይለኛል። እስቲ ኡስታዝ ማብራሪያ በደንብ ስጡኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን እንዴት ያለ ችግር ላይ እንዳለች ሁላችሁም እየሰማችሁ እየተከታተላችሁ ይመስለኛል። እና እህታችን መሆን የሌለበት ቦታ ላይ ነው የገባችው። እስላም ለሴቶች ከሰጣቸው መብቶች መካከል ከአንዷ ሴት ላይ ሌላ ሴት ተደርባ መግባት የተፈቀደላቸው መሆኑ አንዱ ነው። ሁለት ሴቶች አንድ ወንድ ስር፣ ሶስት ሴቶች አንድ ወንድ ስር፣ አራት ሴቶች አንድ ወንድ ስር ሊኖሩ ይችላሉ። እስከ አራት ማግባት ይፈቅዳል እስላም። ሲፈቅድ ግን ሸርጥ አለው። ለምሳሌ ልጅ ከእናቷ ጋር አንድ ወንድ ስር መኖር አይቻልም። እናቷንም ልጅቱንም አብሮ ሊያገባ አይችልም። እህትማማቾቹንም እንደዚሁ አይፈቀድም። ወአን ተጅመዑ በይነ ልኡኽተይን ይላል አላህ። በሁለት እህቶች መካከልም መሰብሰብ ክልክል ነው። እንግዲህ ሶስተኛው መሰብሰብ የሌለበት ካክስቷ ጋር አንድ ሴት ልጅ ካክስቶቿ ጋር አንድ ወንድ ስር መኖር አትችልም። ምን ማለት ነው? አሁን የእናንተ ጋብቻ ስህተት ነው ማለት ነው። ጋብቻ አይደለም ክልክል ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ነሃ አን የጅመዐ አረጁሉ በይነ አልመርአቲ ወዐመቲሃ ነሃ አን የጅመዐ አረጁሉ በይነ አልመርአቲ ወኻለቲሃ አንድን ሴት ከባሏ እህት ጋራ ወይም ከአባቷ እህት ጋራ ወይም ከእናቷ እህት ጋራ ሰብስቦ ማግባት የተከለከለ ነው ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ሶሒህ ቡኻሪ የተዘገበ ሐዲስ ያስተምረናል። ስለዚህ እናንተ ጋብቻ ትክክል ነው። ጀዛኪላሁ ኸይረን። ሐራም መሆኑን በተለያዩ ትምህርቶች ላይ ሰምቻለሁኝ። አሁን በቅርብ ጊዜ ነው የሰማሁት ነው። ስትሰሚ ልታቆም ይገባሻል። ፈመን ጃአሁ መውዒዘቱ ሚን ረቢሂ ፈንተሃ ፈለሁ ማሰለፍ ነው። አላህ የላከው መመሪያ ደርሶት ከተቀበለ በኋላ ያን ከሰማ በኋላ ካቆመ ከስከዚያ ድረስ ከዚያ በፊት የሰራውን ስራ አላህ ነው የሚያውቀው። ኢንሻአላህ ያልፈዋል ብዬ አስባለሁ። ሌላ ጥያ እንትን ያያሹ ከዚህ ጋር ምንድን ነው? ባለቤቴ በዑዝር ስለሆነ ይፈቀዳል የሚል ነገር አለው ነው የምትይኝ። ምንም ዑዝር እንደዚህ ያለ ዑዝር አይልማ። ዑዝር አይደለም። ምን ችግር አለው? ባይወልዱስ ምን ችግር አለው? የኡማው ልጅ ልጆቻቸው አይደሉ እንዴ? ኢላ መውለድ አለብኝ ካለ ደግሞ እሷ ለማይወልድ መውለድ ወደማይፈልግ ወንድ ትሄድና ትኖራለች። ምን ችግር አለው? ወይም እሷ ደግሞ ይህንን ስሜቷን አቁማ ሌላ ሴት እንዲያገባና እስላም የፈቀደውን መቀበል ነው ያለባት እንጂ ለእሷ ስሜት ሲባል የእሷን ስሜት ለማስተናገድ ሲባል አላህ የከለከለውን ነገር መፈጸም ፈጽሞ ትልቅ ወንጀል ነውና ጥንቃቄ ልታደርጉ ይገባል። ከዚህ ጥያቄና መልስ ፕሮግራም በኋላ ከሰማሽ በኋላ አንድም ቀን አብረሽ ልታድሪ ስለማይፈቅድልሽ ማቆም አለብሽ። ምናልባት የተወለዱ ልጆች ምን ይሆናሉ ነው? ያንቺ ልጆች ናቸው በእርግጠኝነት፣ ላኪን የእሱ ልጆቹ አይባሉ፣ የእሱ ልጆች ሊባሉ አይችሉም። ምክንያቱም ያለ ኒካህ ነው የተወለዱት። ያለ ኒካህ የተወለደ ልጅ ደግሞ የእሱ ልጆች ሊባሉ ስለማይችሉ አቁማችሁ አላህን ፈርታችሁ አላህ ወደሚወደው ሕግ ልትመለሱ ይገባል ነው።
جزاك الله خيرا. السلام عليكم ورحمة الله وبركاته. أستاذ اللي سنعك السلام عليكم. الحمد لله لي سلام نعم. الله بخير خير نقر كله يمتسارتنا الله كفير قلاته إن شاء الله. ودي حاجة إنا ودي وسانيو نقر سقابة. الله يرحمه والله زنلتنا عباتي مطبني البزيخ أسرى مسكة مستمارسنا. الله من دي زنلت قوان لي تارا قولي مديقا شوان إن شاء الله. الله يرحمه الله يغفر له. الله يبزي قمة النات اللي የሆነ ነገር አለ ማለት ነው። 7 ቀን 7 እስከሚባለው ሰደቃ እስከሚያፈሉ ድረስ ቀብረ ይሄዱ ቅሪያት ያው ይቀራሉ ማለት ነው። ይዝህን ክልክልነት በጥብቅ እንድትነግሩልኝ ፈልጋለሁ ማለት ነው። ያኔ ሊካርድ እንድታረጉልኝ ወዲኒ እነሱ ዘንድ ይመለከው። ሁለተኛ ደግሞ ያንን እኔ ተናገርኩትንም ተናግሬ ዝሮ አልፏል። አንድ 15 ቀን አልፏል ከሞተ ማለት ነው። 15 ቀን ይሆኑ ነው። አሁን ደግሞ ትልቁ ችግር 4 ወር እስከሚወጣ ድረስ አንድ ሳምንት አልፎ አንድ ሳምንት የሚያረጉት ነገር አለ ማለት ነው። እኛው ለህብናዋራቸውን ብንነግራቸውም አይቀበሉንም ታቃለው። እንደገና እዛ ያሉት ሰዎች እናቃለን ይያሉ የሚያጠማቸው ሰዎች ስላሉ ማለት ነው። ለዚህ ነገር ማለት ያኔ እነሱን የሚያስተምር ነገር ዘንድ ያዳምጡትና እንዲረዱልኝ ነው። በተለይ አገ 7 ወር የተባለ የሚፈለው ነገር ክልክለው ይሄንን እንኳን አልሐምዱሊላ አዳምጦኛል ሰምተውኛል። ያኔ ግን አሁን ያሳሰበኝ ነገር 4 ወር ድረስ 4 ወር ጨርቅስ ከተጣለ ድረስ የሚደረግ ነገር አለ ማለት ነው። አንድ ከሚስ አልፎ አንድ ከሚስ ሆነ ሸህ እየጠሩ እነዚህ ቃልቻ ይባሉትን እየጠሩ ፋቲሃ ምናምን ቀብር ላይ ቁርአን እየቀሩ የሚያረጉት ነገር አለና ሊከርድ እንዳላበዛው ስተጅዘኩም ደግሞ ከይራን ለዚህ መልስ ሰርታችሁ በደንብ ዋትስአፕ ባላችሁ ለነሱ እንዲልክ ስለፈለኩ ነው። ጀዘኩም ደግሞ ከይራን ኢንሻአላህ። ባረከላሁ ፊክ ጀዛኪላሁ ኸይራን ማሻአላህ ነው። ያንቺ ግንዛቤ ራሱ በዚህ ደረጃ በመድረሱ በጣም ደስ ብሎኛል። ያንቺ መሰሎች እንግዲህ ብዙ ህቶች ብዙ ወንድሞች አሉ ይሄንን ነገር እየተከታተሉ ያሉ። አሁንም ደጋግሜ የምለው ከዚህ በፊትም ብዙ ጊዜ በፌስቡክም በዋትስአፕም በተለያዩ በቴሌቪዥኑም ላይ እንደ አልኩት መሻይኮችም እንደሚሉት የሞት አዳብ አለው ስርዓት አለው። አላህ Subhanahu Wa Ta'ala የሰው ልጆችን በህይወት መውሰድ የጀመረው አሁን አይደለም። ከአባታችን አደም ጀምሮ እስካሁን እስካለንበት ድረስ ሞት የሚባል ነገር አለ ይኖራል። አዳ ሰው ሲሞት ምንድነው ሊደረግለት የሚገባው? ነብዩ አለይሂ ሰላቱ ወሰለም በግልጽ የነገሩን ነገር አለ። የሰው ልጅ ሲሞት የገቢ ምንጩ ለሱ የሚደርሱ ነገሮች ይቋረጣሉ። 3 ነገሮች ይቀራሉ። አንደኛው ጥሩ ልጅ ወልዶ እንዳንቺ ያለ ልጅ እንዳንቺ መሰሎች ያሉ ልጆች ወልደው አላህ ይማራቸው የሚሉ ሲሰሙ ማላህ ይማራቸው አባቶቻቸውን የሚያስብሉ ጥሩ ልጆች ወልደው ያሳደጉ አባቶች እነሱ ቢሞቱም ያሳደጉ እናቶች እነሱ ቢሞቱም ገቢው ይቀጥልላቸዋል አሉ ነብይ አለይሂ ሰላቱ ወሰለም። ሌላው ደግሞ ሰደቀቱን ጃሪያ ቀጣይነት ያለው ሰደቃ ቋሚ ሰደቃ ለምሳሌ መስጂድ መስራት ዓሊም ማስተማር ማለት የሚያስተምር ሰው ወርዳት የቲምን ማሳደግ ውሃ ጉድጓድ መቆፈር በጣም ለረጅም ጊዜ ሊቀጥል የሚችል እንደዚህ ያሉ ሰደቃዎች ካሉት እሱ የሰራው መስጂድ በተሰገደበት ቁጥር ሲፋር በተደረገበት ቁጥር ይቀጥልላቸዋል አሉ ነብይ አለይሂ ሰላቱ ወሰለም። ሌላው ዓሊም ሆኖ ያስተማረው ኪታብ ጽፎ ጥሎት ይሄደው ይሄ ኪታብ እስከተነበበ እስከተቀራ ድረስ ማሻአላህ ይቀጥላል ማለት ነው። ከዛ ውጪ ግን የሶደቃ ስርዓቱ ራሱ ስርዓቱን ከተጠበቀ ካልተጠበቀ አጅር አያስገኝም። ሶደቃ የሰደቀ ማለት የተሰደቀለት ማለት እሱ ሰደቆት ይሄደ ወይም ቤተሰቡ የሚሰደቅለት ሊሰደቅለት ይችላል። የጥሩ ልጅ ስራ አንዱ ይሄ ነው። ለሶደቃውም ራሱ ሰው ለዚህ መዘጋጀቱ አንድ ነገር ነው። ግን ሶደቃው ቢድዓ ከሆነ من احدث في امرنا هذا ما ليس منه فهو رد ቢድዓ ይሆነ እንደሆነ አላህ Subhanahu Wa Ta'ala የከለከለው ነገር ላይ ከገባን አይሆንም። ስለዚህ አንድ ሰው ሲሞት በሳምንት ወይ በየቀኑ እስከ 7 ቀን ቁርአን እየተቀራ በየቀብሩ የሚደረገው ጧጧት የሚከደው ነገር እነዚህ ሁሉ ቢድዓዎች ናቸው። በየቀኑ ማታ ማታ እየተሰበሰቡ ሶላዋት እየተባለ
አህደይና ለሁም የሚባለው ፈጽሞ በማስረጃ የሌለ የትኛውም የፊቅ ኪታብ የሐዲስ ኪታብ የቁርአን ተፍሲር አንድም ያላስተማረው ከዚህ አልፎ 4 ወር አመታት 6 ወር 8 ወር እየተባለ የሚቆጠረው ምንም ማስረጃ የሌለው በመሆኑ በዚህ ስራ አጅር ከማግኘት ይልቅ የበለጠ እንዳናስቀጣው አላህ ሱብሓነሁ ወተዓላ እንዳናስቆጣበት እንዲህ አሉ ልጆች ነው ጥለህ የሞትከው እንዲህ አለች ሚስት ናት ከአንተ ኋላ ሐቅህን የማትጠብቅ በቢድዓ ስምህን እያስነሳች በአንተ ስም የምትሰራ ብሎ እናታችሁንም እናንተንም እንዳያስጠይቃችሁ ምክንያቱም እሱ ባለማስተማሩ ነው አሁን እናንተ የምትጠይቁት ተሎ ተምራችሁ ተሎ አቁማችሁ ወደ አላህ በሚፈቅደው ነገር ላይ መሄድ ያስፈልጋችኋል ምን አህደተ ፊ አምሪና ሃዳ ማለት በዲን ላይ አዲስ የፈጠረ የሌለ በነብዩ ጊዜ ያልተደረገ ነብዩ ሰለላሁ ዐለይሂ ወሰለም በጊዜያቸው ብዙ ዘመድ ሞቶባቸዋል እያሉ እሳቸውም ሲሞቱ ሰሃባዎች ነበሩ እሳቸው በየመስጂድ እንትን በየጧቱ እየተነሱ ሄደው ያሲን ይቀራላቸው የለም እሳቸውም ይቀሩለት ሰው የለም ከዚያም በየቀኑ ሰላዋት እያሉ ሰላዋት አብዱል ጀሊል እየቀሩ ያሳለፉለት የትኛውም የታዕዚያ አይነት የለም እናንተም ብትሆኑ አዲስ ነገር በመፍጠር ታስቆጡበት ይሆናል እንጂ ምህረትን ታወርዳላችሁ ይሄ አላስብምና ልታሰቡበት ይገባል ለማለት ነው جزاكم الله خير السلام عليكم ورحمه الله وبركاته يا شيخ ديتنا اياك انبرين يجينا اغير صبر ما صار عندك التاليه جزاكم الله خيرا وعليكم السلام ورحمه الله وبركاته ብዙ ሴቶች ላይ ይሄ ነገር ይታያል እና አንዳንድ ሴቶች ልክ እንደ ወንድ እጅ እጃቸው ጸጉር በጸጉር የሚሆናልባቸው አሉ እግራቸውም እንደዚሁ እግራቸውንም ፊታቸውንም እጃቸውንም ሶስት ቦታ ነው እንግዲህ ሰውነት ጸጉር ሊያው የማይፈልጉ ሴቶቹ ፊታቸው ላይ እጃቸው ላይ እግራቸው ላይ እነዚህን ነገሮች ማንሳት የሚከለክል ምንም ማስረጃ አላውቅም ምንም ችግር ያለው አይመስለኝም እንደኔ እንዳቀራሁት እንዳየሁት እንዳፈተሽኩት ይሄንን የሚከለክል የለም ነብዩ ሰለላሁ ዐለይሂ ወሰለም ናሚሳ ይሄ ቅንድብን የሚያስተካክሉትን ሰዎች ረግመዋል ጥርስን የሚያስጠርቡ ሴቶችን ከልክለዋል ግን ጸጉራቸው ቢነሳ ለነሱ ጉዳት በለለበት መልኩ ማንሳቱ ፈጽሞ የሚያስከለክል ነገር ያለ አይመስለኝም አላሁ አዕለም السلام عليكم ورحمة الله وبركاته شمع مزين لناك سلامة ومعنا سلامة وبركة الحمد لله إياك نبرين شمع مزين ومتياري مستين أني أسر بيت مجاربية نبرني أبنو أسر بيت عندنا لهم عبادي هم بيسو مطلع أني خاصر أني خاصر أسر بيت مجاربية نبرني أبنو أني خاصر بيت ሰርቪስ እንዳለው ነው ያው መስልከ ተገናኝተን የናሷ መስበር ላይ አለን አባቴ እዛ ሄዶ አባና መስሽን ሰጥቶ ነበር ያሰረው ማለት ነው እና ሳንገናኝ ይሄው ዘጠኝ ብራችን መጣ እኔ ናሷ ላይ ማጠንቀቅ ተፈራ እኔ ነው ያጠንቀቅና ምስል አሁን ቤተሰቦቿም ዝም ብለው ድንገት ፈታኛ ፈታሉ እንደሱ እሷም ይፈታኛል ትሬድ ሞዴል አለው እስቲ ነው ከሳ አልፈታም ማለት ነው እነሱ ደግሞ አሁን አስፈሰከነዋል እንዴት አስፈሰካችሁ ብዬ ስጠይቃቸው እና ኒካ ስለአልተገናኛችሁ ያው ኒካ ስለአልተገናኛችሁ ነው ያስፈሰከነው ብለው አሉ እኔ ደግሞ እንዴት ነው ይሄ ፍስክ እንዴት ይሆናል ብዬ ጠይቃቸው እነሱም ፍስክ ነው ማንንም ቃልቻ ጠይቀናል አሉ እና አንዴ ማጣራት አለብኝ ወደ እናንተ መጣሁት እና ይሄን ነገር እስኪ ልታብራሩልኝ ይፈልጋለሁ جزاك الله خيرا بارك الله فيك አንድ ትዳር ለመፍረስ ሁለት መንገዶች አሉ አንደኛው አንተ በፍላጎትህ የምትፈታውና ኒካሁን የምታቋርጥበት ነው ይሄ ጠላቅ ይባላል ሌላው መንገድ ደግሞ
በእናንተ ስምምነትም ሆነ ፍርድ ቤት በሚሰጠው ውሳኔ ገንዘብ ከፍላ የሆነ ነገር ወጪ አውጥታ ወይም መህሯን ትታ፣ ብዙ ጊዜ እኛ ሀገር መህር ስለማይከፈል እሱ መህሩን ትታ ኒካሁን የምታስፈርስበት እድል ነው። እናንተ ከጋብቻችሁ ችግር የለውም፣ ጋብቻችሁ በኋላ ግን እንትን ብላችሁ አልተገናኛችሁም፣ ሁኔታ አልተሳካላችሁም። ስለዚህ 9 ወር 7 ወር 8 ወር ጠበቀች፣ አልተቻለም። ፍታኝ አለችህ፣ አልፈታህም አልካት። አንተ እንግዲህ ከአመትም ከሁለት አመትም በኋላ ከሶስት አመትም የኔ ናት ብለህ እንደፈለግ ስትዝናና ቆይተህ እንደ ልብህ ልታገኛ ትፈልገህ ማለት ነው። እሷ ደግሞ ለዚህ ፈቃደኛ አይደለችም። ለዚህ ፈቃደኛ ካልሆነች መሆን መፈታት መብቷ ነው። ጠየቀች፣ ሄዳ ፍርድ ቤት ሄዳ ከጠየቀች ፍርድ ቤቱ በትክክል ማስረጃ አቅርብ ይላታል፣ ያስመሰክራል። ከዚያ በኋላ ምንድን ነው እያደረጋችሁ ያላችሁት? እኛ እኮ ሸሪያ ፍርድ ቤት ፈተናታል ካለ ሸሪያ ፍርድ ቤት ከፈታት ፍችን አምቶ ነው። ስለዚህ አንተና እሷ በትክክል ተማምናችሁ ከቀጠላችሁ ከቆያችሁ ምንም ችግር አልነበረው። ከእሷ በኩል ፍች ተጠይቆ እምቢ ብለህ ወደ ፍርድ ቤት ወስዳው ጉዳዩን ፍርድ ቤት አፍርሶታል ከተባልክ ያፈረሰበትን ከተጠራጠርክ ማለት ነው፣ ሳያፈርሱ አፍርሰናል ሊሉ ይችላሉ ብለህ ከተጠራጠርክ እንትን ልታደርግ ትችላለህ፣ ልጠይቅ ትችላለህ። ማስረጃ አምጡ፣ ወረቀት አምጡ፣ አለበለዚያ እኔ አላምንበትም ይሄንን ልትል ትችላለህ እንጂ ሸሪያ ፍርድ ቤት ካፈረሰው ፍርስ ነው፣ ፈስኹ ትክክል ነው ማለት ነው። ተፈታለች። ጀዛከላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ሼህ እንዴት ናችሁ? ሰላም ናችሁ? አለቃ አልሐምዱሊላ። እና ኡስታዝ ለምጠይቀው ጥያቄ እህቴ ከዚህ በፊት በኢትዮጵያ 10,500 አበድራኝ ነበር፣ ድጋሚ ደግሞ 10,000 አበድራኝ ነበር ማለት ነው። እና እኔ ደግሞ በዛ ወቅት 10,000 1,000 አድርጌ እንደሰጣት 10,500 1,000 ብር አንድ በዚህ ሀገር ማለት ነው በዱባይ አድርጌ እንደሰጣት የተስማማሁት የነበረው እና አሁን ደግሞ የምንዛሬን ጨምረዋል ቢያንስ እስከ 13 ምናምን ገብተዋል ማለት ነው። እና 10,000 ብሩ 1,000 ብር 13,000 ምናምን የገባው ስለዚህ ነገ ወደ ርያ ይገባብኛል ወይ ወይስ በተስማማሁትም 1,000 ብር ሰጥሻለሁ ብዬ በተስማማሁት ነው መስጠት ያለብኝ ወይስ በኢትዮጵያ 10,000 ብር እና 10,500 ነው መስጠት ያለብኝ? ሁለት ጊዜ ነው የወሰድኩባት ማለት ነው። ጀዛኩሙላህ ኸይረን መለሱልኝ። ሰላም አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ትንሽ ቴሌፎን ላይ ባገኝሽ እና ዘርዘር ያለ ነገር ባቅ በጣም ደስ ይለኝ ነበር። አለበለዚያ እኔ የገባኝን ያህል ነው የምለው። እኔ እያልኩሽ ያለው ካልሆነ እንደገና ጠይቀሽ መረዳት አለብሽ። ስታበድሪያት በዚያን ጊዜ 10,000 1,000 የነበረ ሊሆን ይችላል። 10,000 የኢትዮጵያ ብር 1,000 የዱባይ ዲርሃም የነበረበት ጊዜ ከሆነና በዚያ ተስማምታችሁ ሳትከፈያት ስለቆየሽ አሁን 1,000 ዲርሃም ነው ያለብሽ። 1,000 ዲርሃም ነው የምሰጥሽ፣ ወደ ዲርሃሙ ተቀይሯል ማለት ነው። እሱን ነው ልትሰጪ የሚገባሽ። ዛሬ 20,000 ይሁን 13,000 14,000 ይሁን ምንም አይመለከትሽም። ዝም ብሎ ሳይደርስ የተደረገ ስምምነት ከሆነ ማበላለጥ የለባችሁም። አሁን በብድሩ በ10,000 ብሩ መልሳለሁ እንዳትይ፣ 10,000 ብሩ ዛሬ በጣም ወርዶ ግማሹን የማይሸፍንበት ሆኗል። ስለዚህ በዲርሃሙ ተቀይሮ በዲርሃም ሂሳብ ስለተስማማችሁ 1,000 ዲርሃም ብለሻታል። 1,000 ዲርሃም አለብሽ፣ ወደ ወለድ አይሄድም ብዬ አስባለሁ። ባረከላሁ ፊክ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ያ ሼክ እንዴት ናችሁ? ሰላም ሰላም አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ አለኝ እና ጥያቄው ምንድን ነበር? እህቴ ከባሏ ጋር ተጣልታ ቆየች እና አልፈታሽም ስላት፣ እሺ የማትፈታኝ ከሆነ እኔ ክርስቲያን ሆኛለሁ አለችው። እሱ በቃሉ አልፈታትም። እሷ ደግሞ ክርስቲያን ለእውነት ለመግባት ፈልጋ ሳይሆን ያኔ ከእሱ ጋር እንትን ለማለት ስለፈለገች ነው። እና እንደዛ ካለች ደግሞ ወደ ሳውዲ ልትመጣ ያኔ አንድ ወር ሳትሞላ ሸሃዳ አድርጋ ወደዛ ሀገር መጣች። እና ይሄ እንዴት ይታያል? ሁለተኛ ጥያቄ ያለኝ ደግሞ እሱ እህቴ እንትን ልጇ ሞተባታል
እና ልጇ ስሟት ያኒ ለልጅ ሐቂቃ አላሙ ለሞታት ፈልጋሎ ሳን ስትል ያለ የዘምለት እንትን አርጋለች ያን ፍየል አረበች እና አሁን ደለቹ እንትን ያሏት ነው። አሁን አንቺ ያኒ ያን ነሱ ሳርዱ ይሄን ለሐቂቃ ነው እያልነው ወይስ ለምንድን ነው ያ ያደረጉት? ለሐቂቃ ስታረድ ያ ይደረግለታል እያሏት ነው። እና ይሄ ብታወሩኝ ተስፋ አደርጋለሁ። ወሰላም አሌይኩም ወረሕመቱላሂ ወተዓላ። ወአሌይኩም ሰላም ወረሕመቱላሂ ወበረካቱ። ሁለት ነው ጥያቄዋ፣ ሁለቱም የእህቷ ነው ጥያቄ ነው። እህቷ መፈታት ፈልጋ ባሎች ሲያስቸግሩ፣ እንግዲህ ተመልከቱ ባሎች በምን ያህል ሴቱን እያስቸገሩ እንዳለን ወንዶቹ በይፋ የሚያሳይ ስዕል ነው አሁን የእህታችን እና የዚህ ወንድማችን ታሪክ። ባካችሁ ፍቱኝ፣ ባካችሁ አስለቅቁኝ፣ ባካችሁ የለም፣ በፍጹም ልክ ከማዕከላዊ ወህኒ ቤት የባሰ ሆነ። አንዳንድ ትዳር መንግስትስ ሰብአዊ መብት ገብቶ ተከራክሮ ወይም ህዝብ ጮሆ ያስፈታል። በየቤቱ የታሰሩ እህቶቻችንን ማን ሊያስፈታቸው እንደሚችል አላቅም። ለማንኛውም የመጨረሻ መፍትሄ ስታጣ ከከፈርሽ ከእስላም ወጥቻለሁ ካልሽ ትፈቻለሽ ስላሏት ከእስላም ወጥቻለሁኝ አለቻቸው። እስላም ተወጣች ደግሞ ያው አከፈራት ማለት ነው። በሱ ምክንያት ከፈረች ልጅቱ ማለት ነው። ስትከፍር ትፈታለች፣ ምንም ክርክር የለውም። ሻሃዳ አድርጋ ተመልሳለች። አላህ ሻሃዳዋን ይቀበላት፣ ተውበት አድርጋለች። ድሮም ዋናው ዓላማው እሱን ለመላቀቅ ዘዴ መጠቀሟ ነው እንጂ ግን በዚህ ዘዴ መጠቀም አልነበረባትም። ወንዶች ባካችሁ እዚህ ደረጃ እስከሚደርሱ ድረስ ልታማሯቸው ልናማራቸው አይገባም እና ጥንቃቄ አድርጉ ነው። ልጇ ሙቷል፣ ግን በዚያው በተወለደበት ቀን በዚያው በሞተበት ቀን ይሁን አርዳለች እና እንደ አቂቃ ይቆጠራል ወይ ነው። ወዲያው ሙቶ ወዲያው በዚያው ቀን ከሆነ የታረደለት አቂቃ አይባልም። አቂቃ የሚሆነው ከዚያ አለፍ ብሎ 7 ቀን 14 ቀን ወይ 21 ቀን ላይ ነው እንጂ የተወለደለት የሚታረደው ነገር እንደ አቂቃ አይቆጠርም። ቢሞትም አቂቃ ማድረጉ የተወደደና ሙስተሐብ ስለሆነ አቂቃ ማድረግ ሹክር ሊላህ አዘወጀል ነው፣ ሸፋአ ይሆናል እንዲህ ያለ ልጅና ጥሩ ነው። ጀዛኪላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሸዋችን ጥያቄ አለኝ እና ጥያቄው ምንድን ነበር? እህቴ ከባልዋ ጋር ተጣልታ ቆየች። ድጋሚ ነው ይሄ ሲል ቀይረዋለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ፣ የቅርታ በሪከርድ ያራኩት ራሴ ስለላይ ነው። አንድ ባል አግብቼ ነበር ባለፈው። በተጋባን በስምንት ቀናችን ተፋታነ። እናም አሁን ደግሞ ለማግባት ፈልጌ 3 የወር አበባ አይቻለሁ። ቀኑ ግን 2 ወር ከ15 ቀን የሆነው 3 የወር አበባ ግን አይቻለሁ። እና ለማግባት ፈልጌ ነበር፣ እንዴት ይታያል? ወአለይኩም ሰላም ወረሕመቱላሂ ወበረካቱ። 2 ወር ከ15 ቀን ማለት 60 ቀን 75 ቀን ማለት ነው። 75 ቀን ውስጥ 3 የወር አበባ ልታይ ትችላለች ወይ? ነው ትችላለች። አሁን ማንም ሴት የዚህ አይነት እድል ሊያጋጥመው ይችላል። የግድ እኮ እንዲያው በየወሩ ይመጣል ሲባል 30 ቀን የሚሞላ ማለት አይደለም። በ20 ቀን ውስጥ ልዩነት ሊመጣ ይችላል። በ19 ልዩነት ሊመጣ ይችላል። በ22 በ23 ሊመጣ ስለሚችል በወር በሁለት ወር ከ15 3 የወር አበባ አየሁ ብትለን እንቀበላታለን። ስለዚህ እዳዋ አልቋል፣ እዳሽ አልቋል ማለት ነው። ማግባት ትችያለሽ። በይነኪ ወበይነ ረቢኪ እንግዲህ አንቺ ነውሽ የምታውቂው። እኛ እንግዲህ ያነበብነውን ስለ ሴቶቹ፣ ስለ ደሙ፣ ስለ ወር አበባ አሕዋል ያለውን ነው የምንነግርሽ እንጂ አንቺ እውነት በትክክል ከተፈታሽ በኋላ ደም አይተሽ ተጸርተሽ እንደገና ደም አይተሽ ጸርተሽ እንደገና ደም አይተሽ ጸርተሽ ከሆነ ጨርሰሻል ማለት ነው። ልታገቢ ትችያለሽ፣ ምንም ችግር የለውም። ናም ናም ጠይብ፣ ጥያቄው የእኛ ብዙ ጥያቄ አለን። ሰላም አለይኩም ወረሕመቱላህ።
السلام عليكم ورحمة الله وبركاته أستاذ جزاك الله خير إن شاء الله عندي دياجة نبرين أستاذنا عندي دياجة النات النباتي بهيو تيلم لمو تسو سريقا ما يتدرقم دعا ما يتدرقم يبالال إيه كشري أنتار لي የሞተ ሰው ሰደቃ አይሰደቅለትም ቁርአን አይቀራ ማን ነው ዱዓ ይደረግለትም ማን ነው ያለው ለሞተ ሰው ነው እንጂ ታዲያ ሰደቃ የሚደረገው ለሞተ ሰው ነው እንጂ ዱዓ የሚደረገው ማን ነው እንዲህ ያለ ፈትዋ የሰጠው አባትሽ ሞቶ እናትሽ ሞታ ሰደቃ አይገባትም አይደረግላትም ብሎ የሚነግራችሁ አይሆንም ምናልባት እናንተ ያልተረዳችሁት ይሄ አሁን እየተደረገ ያለው ብዙ ጊዜ ህዝብን ሰብስቦ ምግብ አዘጋጅቶ ሀብታሙንም ደሃውንም አብልቶ ከዚያ በኋላ ቁርአን ቅሩልኝ ይያሉ የሚደረገው የሰደቃ አይነቶች አግባብ አይደለም ሌላ ነው የሰደቃው ሲስተሙ ለቸገረው ሰው ማንንም ባላየበት ባልተገኘበት እንታበሉን ከሆነ ደግሞ በትክክል ችግር ላይ ያሉትን ሰዎች ማብላት አለባችሁ ተብሎ ከሆነ ይሄንን የሰደቃ አይነት ያላሟላውን አይሆንም ስላባቸው ይሆናል እንጂ ሰደቃ የለም ብሎ ማሰብ ዱዓ እየተደረገ አይደረግም ተብሎ ተከልክሏል የሚል በፍጹም የተሳሳተ አመለካከት ነውና ይሄን እንዳትቀበል ጀዛከላሁ ኸይረን አንዴት ይታያል ኢንሻአላህ ኡስታዝና አሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዝ ጀዛከላሁ ኸይር ያቄ ነበር ከአመት በፊት ባለቤቴ ጋር እየተነጋገርን እያለ ስቶኝም አላህ ነው ብሎ ይመልስልኛል። ከዛም ካስቀመጣር እንዴት ይታያል ኢንሻአላህ ኡስታዝና ሁለተኛው ጥያቄ ባለቤቴ የሆነ የሚጠቀመው የሚቆርሰው ነገር አለ። ያንን በሚጠቀምበት ሰዓት ይህን ነገር ለምን አትተውም ብዬ ብዙን ጊዜ ተናገርኩት። ስናገረውም እነዛን ነገሮች ሊተውልኝ አልቻለም። ይህ ነገር እኔ ወድጄው ሳይሆን አላህ ሱብሃነሁ ወተዓላ ያስጀመረኝም አላህ ነው የሚያስተወኝም አላህ ነው ብሎ ይመልስልኛል። ከዚያም ካስቀመጠበት ቦታ ይህን ነገር እስኪያምጭልኝ ሲለኝ ሳመጣለት በግራጬ በጣም በተጠየፈ መልኩና በጣም ተጠይፌ ያንን ነገር አንጠልጥሌ በጣትና በጣት ያንጠልጥሌ የተሰጠው ታይ የባለ ሀቅ እንደዚያ አይደለም ባልሽን ልታከብሩ ይገባሻል ይለኛል። እኔም ደግሞ ለባለቤቴን የማከብረው በሀላሉ እንጂ አላህ ሱብሃነሁ ወተዓላ ባልሽን በሀራም አታላከበርሽ ብሎ አይቆጣብኝም ብዬ እመልስለታለሁ ማለት ነው። እናም ከዚህ ቀጥሎ መስጂድ ሲሄድ አው ይሄ ባለቤትሽ የሚጎርሰው ነገር እንግዲህ አለ የህትምባሆ እና ሌሎችም አደንዛጅ ጾች ምናምን ሊሆን ይችላል። ህክሙ ይለያያል። የሚያሰክሩ በትክክል የሚያሰክር ነገር ከሆነ ማስከር ስካር የሚያመጡ ነገሮች በብዙም በእስላም የተከለከሉ በመሆኑ ይሄንን ልትጠነቀቂ ይገባሻል። ክልክል ነው እሱንም ልትመክሪ ይገባሻል። ከዚያ በኋላ እሱ ጋር ላለመተባበር የምታደርገው ጥንቃቄ በጣም ጥሩ ነው። ግን ትዳርሽን በማያፈርስ መልኩ በማስመከር እንጂ እንዲህ በመጸየፍና በመናናቅ መፍትሄ ሊመጣ ስለማይችል ይህንንም ልታስብበት ይገባል እላለሁኝ። ሌላው ጥያቄሽ ደግሞ ኪሶስ ታደርጎ ሲሄድ ይህ ነገር ሐራም ነው? ሐራም የሆነ ነገር በኪሶ ቆጥረህ አላህ ቤት መስጂድ ውስጥ መግባት አይፈቀድልን ብዬ እለዋለሁ። እሱም ዝም ይለኛል። ኡስታዝና ሶስተኛ ጥያቄ ባለቤቴ ወላሂ ረብል ሙሰሃብ ረብል ካባ ኒካሽን አውርቼልሻለሁ ሶስት ጊዜ ኒካሽን ወላሂ ሶስት ጊዜ ኒካሽን አውርቼልሻለሁ አለኝ። ይህ በማለቱ ሶስቱም ኒካ ይወርዳሉ ኢንሻአላህ በዚህ ብራራልኝ ኡስታዝና። ከዛ ምሱ ደግሞ መልሶ ደውሎ ሲጠይቅ ኒካ ሀረጃቱ ታልክ ወዲያውኑ ረጃቱ ካልክ ይበቃልሃል አሉት። እኔ ደግሞ አይበቃልህም ያልኩት ይህ እንዴት ይታያል? እዚህ መሀል የአንድ ልጅ እናትና አባት ነን ኡስታዝና፣ እዚህ ላይ ምን አስተያየት ትሰጡኛላችሁ? ጀዛኩሙላሁ ኸይረን ጀዛ። አሰላሙ አለይኩም። ጀዛኩላሁ ኸይረን። በኪሱ ይዞት ይሄዳል ያንን ነገር ያልሽው ከዚያው ከሚጎርሰው ከትንባሆ ከምናምኑ ጋር ነው። እሱ መቼስ ያው የተከለከለ በተለይ የሚያሰክር ነገር ይዞ የሚሄድ ከሆነ እንደሆነ በጣም አደገኛ ነው። ጥንቃቄ አድርጉ፣ ምከሩ፣ አስመክሩ። ከዚያም ባለፈ ደግሞ የአላህ ስብሐነሁ ወተዓላ ፈቃዱ ሆኖ እንዲያስተውልሽ ዱዓ እናደርጋለን።
ትዳርሽ ከመፍረሱ በፊት በጣም ጥንቃቄ አድርገሽ ራስሽን አስተካክለሽ አስመክረሽ ዱዓ እያረግሽ መቀጠል ነበረብሽ። ግን አሁን መጨረሻ ላይ የነገርሽ ነገር ተፋታችኋል፣ ሶስት ጊዜ ፈትቼሻለሁ ካለ ሶስት ጊዜ የተፈታች ሴት መመለስ እንትን ምንም